አቶ ቴዎድሮስ ጋር የጀመርነው ወክ ዛሬ ማሳረጊያውን ያገኛል። አብራችሁን ሁኑ። ስማ ሰባ አስገዶም ይባላል። የተገናኘነው በልጅም ነው። ሳም ለትምርት መጣ። እኔም ያው ለትምርት መጣን ትንሽ እንደቆየን። ያው ኢትዮጵያውያን ብዙ አልነበርንም። ግን ስንገናኝ ያው መፈላለጉ እንትን ያለ እንደዚህ በጨዋታ በምንም ሲሆን ከዛ ሁለታችንም ወደ ኑሮ አቅጣጫ ለመምጣት እንትን በሚልበት ጊዜ ተስማመ። ግን በጣም የሚገርመው ነገር እኔ አሁን ስንጋባ ሷም እስራኤላትም ምንም እስራኤልኝም ገና መንገድ እየፈለግን በነበረበት ጊዜ ትዳር ጀምረን ይሄን ሁሉ እንትን አልፈን ነው የመጣ ነው እና የተዋወቅ ነው በትምህርትና ያው ኢትዮጵያውያን በሚገናኙበት ማህበራዊ ግንኙነት ላይ ነው። ከዛ ግን ስንተዋወቅ የተቀራረብን አሳሰባችን እናችን ስለቤተሰብ ያለን አመለካከት ስለ ሀገር ያለን አመለካከት እንትን በሚልበት ጊዜ በዛ ነው እንግዲህ እና እንትን ላይ ቅድም እንደተጠቀስኩት የካቲት ፌብሩዋሪ ፌብሩዋሪ የካቲት ነው የካቲት 1984 በፈረንጆቹ የካቲት ፌብሩዋሪ 17 1984 በፈረንጆቹ በልጅየም ተጋባን። ጓደኞቻችን ባሉበት አላለም በጠቅላላ እንትን እዚህ አካባቢ የነበሩ ኢትዮጵያውያን የሷ ቤተሰቦች የኔ እንኳን እዚህ ስለነበሩ ውጪ ስላልነበሩ በዛ ተጋባን። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ወደዚህ የመጣ ነው ወደ 87 በፈረንጆቹ ለመጀመሪያ ጊዜ መተን ያው መርዶይንም ያው እናት ማያባቴንም ረፍት ዝውንትናልን ሰርጋችንን አንድ ላይ ሁለቱም ሆነ ማለት ሰርግ ስል የቤተሰብ መቀባበል ማለት ነው እንጂ ሌላ አይነት ድግስ አይደለም። እና በዛ ነው ሁኔታ የመጀመሪያ ልጃችን በፈረንጆቹ ጃንዋሪ 31 1987 ተወለደች። ያው ቅድም ህሊና እናት በጣም የሚገርመው ከመወለዷ በፊት ነው ባለቤቴ ነፍሰ ጥሩና እንደዚሁ ዝም ብለን ቁጭ ብለን ስንጫወት አይ የምትወለደው ሴት ነች አልኩኝ እና ስሟን መጀመሪያ መቤት ነበርላት በኋላ አይ ቀየርና ህሊና ትባላለች አልኩኝ። በዛ ተስማማን። እኔ ዘለት ስትወለድ ሌሊቱን ቁጭ ብለን ያደር ነው። ሁለተኛ በ1990 በፈረንጆቹ እንግዲህ በእንትን ነው የተወለደችው ሜይ 24 እና 91 ነው። እኔ በጣም የሚገርመው እንትን ነበርኩኝ ስዋዚላንድ ነበርኩኝ ሌሊት እና አሁን ደርሳለሁ አልደርስም እያልኩ ለሞሪያው መጨቀኑ ፕሪሳይዝ አይታወቅም እንት ነው እና እዛው ጊዜ እንደዚሁ ደወልኩና እዚህ እንግዲህ ጦርነት የነበረበት ጊዜ ነው። ለውጦች ምኖች ምኖች እንትመጡበት ጊዜ ነው። የታየኝ አሁንም ወንድም ሆነች ሴትም ብትሆን አድማስ ነው ስማል። አድማስ ራዕይ ነው እንግዲህ ህልማችን የሀገራችን ህልም። እኔ ከሀገር ጋር ነው የማያይዘው ከራሴ ከቤተሰብ ከምን ጋር እና
ስሟን ገና ሳትወለድ አድማስ ያወጣውላል። አውስትራሊያ ናቸው። አንዷ ብሪዝበን ዩኒቨርሲቲ ሶስተኛ ዓመት ነች። አንደኛዋ ህሊና ሜልበርን ጨርሳ በህግ ሙያ ከቢዝነስ ካምፓኒ ጋር እየሰራች ነው። እና ሴትል አድርገዋል። ወደዚህ ለመምጣት ሀሳብ አለ፣ ግን አጠቃላይ አሁን የኮቪዱ እኛም ለመሄድ ያለው ችግር ጠቅላላ ትርምሱ ሁኔታዎቹ እዛ ላይ ነው። እንግዲህ ህልም ላይ ነን። እንደ ድፎ ዳቦ ከላይ ሰዓት ከታች ሰዓት ነዶብሽ፣ ያን ስቃይ ያን ዴት ቃጠሎ አልፈሽ አሳልፈሽ፣ አብሬ ባልነድም እሳቱ ባይነካኝ ወላፎኑ እየገረፈኝ፣ እንባሽ ጅረት ሆኖ እያጠበኝ፣ ለልቤ ጭንቀት ለሆዴ ቁርጠት ሆኖብኝ፣ ወደ አንቺ ያስጠጋ አጣብቆኝ፣ ከናሁን ይሁን ቀርቦኝ አቀራርቦኝ፣ ቅርቤት ቅርበታችን ተደብቆ ተቀብሮ፣ በሻሽ ሳይሆን በኮባ ተሸፍኖ ተሸፋፍኖ፣ እንደ ረመት ተደፍኖ ተደፋፍኖ፣ ለመላ ሰውነት እሳት ሆኖ፣ ሲያግል ሲያሞቅ ሲፈጅ ሲያቃጠል ቆይቶ የከረመ፣ ረመጡ እንዳይጠፋ እንዳይበርደኝ፣ እንዳይሟሟ እንዳይበርደን እንዳንሟሟ፣ የረመጥ ቀለብ ሽፋን የከብት ከሰል ሆነሽ፣ የኩበት ከሰል ሆነሽ፣ አይተው ረግጠው እንዳይጠፉ እንዳያከስሙት፣ ውሃ ፍሰው ሽፋን ካባ አመድ የረመጥ ሽፋን ሆነሽ፣ ቤቴን አካሌን ለስጋ ሳይሆን ለነፍስ ለዛሬ ሳይሆን ለነገ በጨረር ያበራሽው በሙቀት ያከረምሽው፣ ሌላው አውቅሽ አይሽ ለእኔ ለራሴ ለግሌ በግሌ ድብቅ ሽሽግ አድርጌ የማኖርሽ፣ ጽጌረዳ አበባዬ እሾሁ አቁሳይ አድሚ እንዳይሆን እንዳይወጋ እንዳይወጋን እንደ ጽዋ ሸልሜ አልብሼ በቀልብ በመቅደስ በልቤ መቅደስ ሰርቼ ጠዋት ማታ የምሳለምሽ በቀን በምሽት የምስምሽ እንደ ጽዋ ዘወትር የምጠጣሽ ለዘላለም ለእኔ ከኔ ገር የማኖርሽ ለእኔው በእኔ ዛሂር ብዬ ሰየምኩሽ። በመጀመሪያ ምንድን ነው ብዙ አገሮች እንግዲህ አሁን አንደኛውን እንትን ልበልና ወደ ካሪቢያን በሄድኩበት ጊዜ በርና እና ወደ እነሱ አሁን ኪዩባ እንትን ጠቅላላ የሚታየኝ ብዙ ተሰዳጆች አሉ። ማለት ተሰዳጅ ወዳው ሳይሆን ከድሮ ያለው አካባቢው በተለይ ያው እንግሊዝ ፈረንሳይ ምንም አላለም እንትን እያሉ የራሳቸውም ሰው ስፓኒሾችም ፖርቱጊዞችም የኖሩ ግን አብዛኛው ጥቁር ከድሮ እንትን ያለው እንግዲህ ህንዶችም ሰራተኛ ሆነው የመጠዋሉ ምናምን። በጣም የገረመኝ ነገር ጥቁሩ ጥቁርነቱን እንጂ ከየት እንደመጣ አያውቅ። አሁን ህንድ ሄዶም ባያውቅ ከህንድ ነው የመጣሁት ይላል አለ። ስፓኒሹም ስፓኒሽ ዘር ነኝ ምናምን ያል፣ አይሪሹም እንደዛ ምናምን። ጥቁሩ ጥቁርነቱን ነው እንጂ ከናይጄሪያ ይሁን ከጋና ይሁን ከምን ይሁን ከምን ይሁን በቃ እንደ ባሪያ ዝም ብለው ከየቦታው ወስደው እንትን ያደረጓቸው ናቸው። ያው አሁን እንግዲህ ከስንት ዓመት በፊት ምናምን የሆነ ነው። ያ የማንነት ጥያቄ አንዳንድ ችግሮችን ያመጣል። ያን ተገንዝቤያለሁ በካሪቢያን በሚመለከተው። ሌላው ነገር አሁን ካሪቢያን እንትን በምንመለከትበት ጊዜ ስለ ኢትዮጵያ አሁን ጃማይካ እንግዲህ እነ ቦብ ማርሌ ሙዚቃ የምን ኢትዮጵያን የጥቁር ራዕይ አድርገው ነው። ምክንያቱም ነፃነትን ጠብቆ መኖር ራሱን የቻለ ትልቅ ነገር ነው። ያለው ፍቅር እናንትን አሁን የነበሩ ቤተክርስቲያኖችን አይቻለሁ። አንዳንድ ጊዜ እኛ ራሳችን ኢትዮጵያውያን ስለ ኢትዮጵያ ካለን የበለጠ እነሱ ስለ ኢትዮጵያ የበለጠ እይታና ግንዛቤና ፍቅር አላቸው። አንዳንድ ጊዜ ግራ ይገባል።
ሌላው ምንድነው ብዙዎቹ አገሮች አሁን ላቲን አሜሪካ እንግዲህ ያው ብዙዎቻችን ቃለን ራሱን አሜሪካንም ወስደን የሬድ ኢንዲያኖች አገር ነበር ያው አሁን ተወስዶ ብራዚል ፖርቱጋል እንትን ነገር አርጀንቲና ስፓኒሽ አሜሪካ እንግሊዝ ሆነ ምን እና ያ የነበረው ዓለም እንዴት ነው የምትፈጠረው የሚለው ነገር ነው። ወደ ኤዥያ በመሄድበት ጊዜ እንደ ቻይና ያደጉ አገራት ከምን እንዳለፉ ሞራልስ ተመሳሳይነት እንትን ያላቸው ጃፓን፣ ኮሪያ ያው ችግሮች አሉ። ይሄ ማለት እንትን የለም ማለት ግን በራስ የመተማመንና በዛ እድገቱ እንዴት መጡ። አሁን ለምሳሌ ጃፓን ኦሳካን በጎበኘውበት ጊዜ በጣም እንትን ያለኝ ነገር የፓናሶኒክ መስራች የሆነው እና ማን ነበር ኮኖሶኪ ማቱሺታ ባል በ1894 ወልዶ በ22 አመቱ ነው በ1924 ከምንም ሳይማር በፕራክቲካል እንትን ባለው ፓናሶኒክን ይሄው አሁን ትልቅ ኩባንያ ያደረገው እና እንደዛ አይነት ስልጣኔዎች አሉ። ወጋዩ ኮቤ ቢፍ ይባላል ሳይው እኔ በቃ የቁርጥ ስጋ አረስቸው ነበርውን እንደውዛው ለመብላት በጣም እንትን ነበር አለኝ። እነሱ እንትናቸው ስለሀገራቸው ያላቸው ፍቅር በጣም የሚገርም ነው። ቻይናም ኖርዝ ኮሪያም እንደዚህ ያለውኝ ኢራን ስለ እስልምና ሪሊ ብዙ ለማወቅም በአካባቢው ማሌዥያም ኢንዶኔዥያም እና ታይላንድ ስለ ቡዲዝም በቃ ስለ ሃይማኖት ያለኝን ግንዛቤ ሰፋ አድርጌ ኢየሩሳሌም እጃለሁ እና ቱርክ ያላያቸው አገሮች በቃ አፍሪካ ከደቡብ አፍሪካ ለመጀመሪያ ጊዜ ሄድኩት ያው በሽግግር ወቅት በነበረበት ጊዜ ነው ያው አፓርታይዱ ፍሬድሪክ ደክለርክ ትኖርዶ እና ማንዴላ እና ሊፈታ ምናምን ሲል ነው እና በጣም ደነገጥኩትና እንትን ያለኝ ነገር ሽንት ቤት ስትሄድ ለጥቁሩና ለነጩ የሚደረገው ሽንት ቤት እንኳን ስትገባ ተለያይቶ ነው እና ኖኖሯቸው ምኖቹ በጣም ገረመኝ ነው እና እነሱም ስለ ኢትዮጵያ ስለአደረገችው እንትን አስተዋጽኦ ለአፍሪካ ያላቸው ግንዛቤ ከባድ ነው እና እዛ ላይ ያገኘሁትና በጣም ሙዚቃዋንም ያደነቁላት ኢቮን ቻካቻካ በጣም ግሩም የሆነ እንትን ሀገር ወዳድነት ባህላዊ ሙዚቃዎችን እንደዚህ የመሰሰሉት ለማር ነው። ናይጄሪያ አሁን እንደ ቺኖ አቺቤ ቲንግስ ፎል አፓር የሚለው መጽሐፍ እነዚህን ብዙ እንትን ፕሬዚደንት ኦባሳንጆንም አግኝቻለሁኝ ብዙ ነገሮች ተምሬያለሁኝ። ከስራዬ ውጪ አኗኗርን በመለከተው የነበረን ግንዛቤ ስለ አገር ፍቅር ስለ አገሮች አመሰራረት የውጭው አገር ምን ያህል ጭቆና እንዳደረገባቸው ግን ያንን እየተነሳ እንትን እንደሚለው ኬንያ አሁን በጣም ሞደው አገር ነው በእውነት ስለ ኢትዮጵያ ያላቸው ግንዛቤ የነበረው ግንኙነት መንግስት ቢቀየር ግንኙነቱ ተቀይሮ አያውቅም እና አሁንም ከእናንተም ጋር ስንገናኝ ናይሮቢ ያው አምባሳደር መለስ አለም ያዘጋጀው ስለ ዛፍ ተከላውም ሆነ ስለ ቦርደር እንትን እና ኢትዮጵያና ኬንያ ልዩ ፍቅር እኔ ደግሞ ልጆቼም እዛ ስለሆነ የተወለዱት 20 ዓመት ስለኖርኩበት ኬንያ ሁለተኛ ሀገሬ ነው ብዬ ነው እንትን የምለው። አናርጅ እናውጋ አናርጅ እናውጋ አናርጅ እናውጋ አናርጅ እናውጋ። እንዲህ በስራ አጋጣሚም በምንም ያገኘኋቸው ብዙ ትልልቅ ሰዎች አሉ።
እና ከነዚህ መካከል በጣም እንትን የሚለኝ ኬኬ ከኔት ካውንዳ የአፍሪካ ነው ዚምባብዌ ዛምቢያ ፕሬዝዳንት ነበሩ እና ፕሬዝዳንት ከፕሬዝዳንትነት ኮርዱ በኋላ ነው ኔጋ የተገናኘ ነው እና መጀመሪያ ሞዛምቢክ ነው የተገናኘ ነው ማፑቱ ፕላን ኦፍ አክሽን የሚባለውን እንትን ለማለት ድጋፍ በተለይ በኤችአይቪ ኤድስ እንትን ላይ ያለውን በዛ ተዋወቅን ከዛ ሉሳካም እጄ ቤታቸውም አግኝቻቸዋለሁ በጣም ግሩም እንትን ያላቸው ዴዲኬሽን የጻፉልኝንም እንትን ሰጥቻለሁ ፎቶ ላይ ይታያል እና ምንድነው በጣም የገረመኝ ነገር አንደኛ እቺ ነጫን እንትን የሚሏት ሁልጊዜ እንደዚህ የምታውቁባት ነፍሳቸው አራርፏል ያው እና ለምንድነው አሉኝ እስር ቤት ሆኜ አሉ ያው ጸረ ኮሎኒያሊስት ትግላቸውን በሚያካሄዱበት ጊዜ መነጋገር ከሚጠይቁኝ ሰዎች ጋር አልችልም ነበር ከዘምዶች ጋር እና ምክንያት ፈልጌ ደና መሆኔን ለማሳወቅ ያቺን ነጫን ማረብ ጥቅምባት ነበረ ከዛ በቃ ያስቋታሉ ከዛ ያው ስጋ ትተዋል እና ቬጀተሪያን ሆነዋል ማለት ነው ለምንድን ነው ጠይቃቸው አይ ገና ትግሉ ላይ ያለው በጣም ስጋ እንወድ ነበር አሉ ግን ሱቁ ሁሉ በቁጥጥር ስር ስለነበረ በመንግስት ምናምን ነገር ስጋ ልፈልግ ሲሄድ ልታሰር ሆነ እንዴ በስጋ ምክንያት ታሰራለሁ ይቅርብኝ ብዬ ተውኩት እና በጣም ሪሊ ትልቅ ሰው ሆነ ፒሎ ኦፓ አዝዎ ገሙ Every kiss was a sweet pagan prayer to your eyes, your lips, and your hair. ከዛ ለምሳሌ አሁን ዲሞክራሲን ለማስፈን የነበረባቸው ችግር ምን እንደሆነ ሲነግሩኝ በጎን ያው እንግዲህ ዛምቢያ ለሞዛምቢክ ታጋዎች ለ ደቡብ አፍሪካም ለዚምባብዌም ዙር ዳታ እንትን ስዋዚላንድ ለነዚህ አገሮች እና ብዙ ለናሚቢያ ያደረጉ ስለነበረ ደቡብ አፍሪካና ፈረንጆቹ በጠቃላይ እሳቸው ላይ ችግር ነበራቸው ስለዚህ ዲሞክራሲ በሚሆነበት ጊዜ ገንዘብ እየሰጡ ዋናው ዲሞክራሲን ለማስፈን ሳይሆን እኛ ለአፍሪካ ነጻነት የምናደርገውን አስተዋጽኦ ለማቆም ነበር ማለት እና በዚህ በጣም እንትን ነው ቀድመም እንዳልኩት ፕሬዝዳንት ኦባሳንጆን ቤታቸው አግኝቻቸዋለሁ በጣም ትልቅ ሰውና ቁም ነገር እንትን ያላቸው በፍቃዳቸው ያው በምርጫም ቢሆን ስልጣናቸው እንትን ያሉ ስለ አፍሪካ ትልቅ እይታ ያላቸው እና ከሳቸውም ጋር ውይይት አድርገናል ያ ሁሉ ያደረገው ምንድነው ስለ አፍሪካ ያለኝን ግንዛቤና ስለ ለአፍሪካ ያለኝን እንትን ኢትዮጵያዊነት የአፍሪካ ድልድይ የአፍሪካ ከመሰረቱ አንዱ መሆኑን ያገናዘበኝና ማንነቴን በማንነቴ ኮርቼ ግን ያ ደግሞ አፍሪካ ከኛ ጋር መሆኗን እንትን ያልኩበት ነው እና በጣም ግሩም ነው በምዕራብ አፍሪካም ቢሆን ጋና እንትናን ማሊ አሁን ማሊ ሙዚቃቸው ከኛ ጋር በጣም እንትን የሚል ነገር ኒጀርን ሴኔጋል በጣም ሪሊ እንትኔን እይታዬን ካንድ መንደር እንግዲህ ከካራቆሬ መንደር ወደ እንትን እንዲያርግልኝ አሁን ኢራን ቀደም ሲል እንደነበረው ከፓርላማው ስፒከር ጋር ከሰው ከህዝቡም ጋር ስለ እስልምና ስላለው እንትን እምነት እንዴት እንደሆነ ብዙ ነገሮችን የተማርኩበት ነው እንትንም ማሌዥያ በነበርኩበት ጊዜ
ከጠቅላይ ሚኒስትር የነበሩት መጻፍ ጽፈው ሰጡንም ናቸው እና በጣም ግሩም የሆነ ትምህርት ግንዛቤ ላይ ከትልልቅ ሰዎች ጋር መገናኘት ትምህርት እንጂ መታ እንዳልሆነ ግንዛቤ የሰጠኝ ነው። ጃፓንም ከጠቅላይ ሚኒስትር ሲኖቤ ጋር ተገናኝቻለሁ እና እሳቸውም ስለ አፍሪካ ጃፓን ትብብር አፍሪካ ማን ጃፓን የሚያሳልፍችበት ማህበረሰብ የመሰረተ እንትን እንዲኖር ስላለፉትም ሌላው ቀርቶ እኔ እውነቱ ለመናገር አሁን ሰሜን ኮሪያ ሄጄ ያለው ሁኔታ ብዬ ደቡብ ኮሪያ በሲቪል ሶሳይቲ በኩል ለምን የህዝብ ግንኙነት አይጠናከርም የሚለውን ሁለቱም በጣም ገርሟቸው ነበር እንትን ያሉኝ እና ሰሜን ኮሪያ ያለው ጉብኝት ኩባንም ለውም ጉብኝት እድል አጋጥሞኝ የፕሬዚደንት ካስትሮን ልጅ አግኝቼ ስላለው ሁኔታ ብዙ ግንዛቤዎችን ያገኘሁበት ዘመን ነው እና በጣም የእይታ ወደ ሌላው ትውልድ የሚተላለፍበት ሁኔታ መፈለግ ነው። አናርጅ እናውጋ፣ አናርጅ እናውጋ፣ አናርጅ እናውጋ፣ አናርጅ እናውጋ። ቅድም እንዳልኩት ጡረታ በወጣሁበት ጊዜ መዞር እንደው በየቦታው መሽከርከሩ ስለ ደከመኝ እና ከቤተሰብም ጋር አብሮ ለመሆን እናቴም እዚህ ያው ብቻዋን ነች፣ ወንድሞቼም እህቶቼም ወጥተዋል። አብዛኞቹ አውስትራሊያን ያሉት እንደ አሜሪካን ያለው እና ይህንንም እንትን በማለት ከሀገርም ጋር ያለኝ እንትን በትዝታ ብቻ ሳይሆን እንደ በመኖርም በሚለው ነው። ግን ከመጣሁ በኋላ ደግሞ ይሄ ያው ወንድሜ ያረፈ የኔ ታናሽ ግርማ መለሰ ይባል ነበር እና እዛም እንትን ነው። ሰው አንዳንድ ጊዜ መቅበርም ጸጋ ነው። አባቴን አለመቅበሬ አለማየቴ አለማስታመሜ ቆጨኝ ነበር እና እነዚህ ነገሮች ከባለቤቴም ጋር ለመኖር ያው እንትን ነው። ግን አገሬን ለማየት ብዙ ጉጉት ነበረኝ። ማለት ያላየኋቸው አሁን እኔ ብዙ ቦታዎችን ጎብኝቻለሁ። እስከ ባህርዳርም ጎንደርም ሆነ ትግራይንም እንግዲህ ያልሄድኩት ወደ አፋን ነው። ድሬዳዋም፣ ሀረርም፣ ጅጅጋም እና ያንን ብዙ ለመጎብኘት ሐዋሳም ዘመዶቼ ብዙ አሉ። ያንን ሁሉ የኢትዮጵያም ታሪክ የመጣበትን የህዝቡንም አኗኗር ሌላው ቀርቶ አሁን አንዳንድ ጊዜ ምግቦቻችን የተለያዩት በዘመናዊ መንገድ የሚቀርቡበት መጠጦቻችን፣ የቤት አሰራሮች አሁን በጣም የሚደንቀኝና የሚገርመኝ ነገር ቤቶች በብዛት በሚሰሩበት ጊዜ የፈረንጅ እንትን ነገር ነው። አሁን ቶኪዮ የታዘብኩት ከዚህ ከፎቅና ከቪላ ምናምን ነገር ባህላዊ የሆኑ ቤቶች የበለጠ ውድ ናቸው ከህንፃዎች። እኛ ጋር ጎጆ ሊጠፋ ነው መሰለኝ። ያንን እኮ ዘመናዊ ማድረግ ይቻላል። አመጋገባችን ምግባችንን ዘመናዊ ማድረግ ይቻላል። አሁን ጃፓን፣ ቻይና፣ ኮሪያ ምን ብትል በሙሉ ትልቁ ውዱ ምግብ ቤት የራሳቸው ነው እንጂ የፈረንጅ እኛ ጋር እንግዲህ ምናልባት የጣሊያን ቤት የፈረንጅ ቤት ውድ ሊሆን ይችላል። የአበሻው ቤት ያው ኑሮ ተወዷል፣ ውድ ነው። ግን ከእንትኑ ጋር ስታይ እዛ ግን የእነሱ ምግብ ነው። ያንን እንዴት ነው የምናመጣው? እኔ በዛ እንትን ማለት በማንነት ላይ አስተዋጽኦ በሚያደርጉ ነገሮች አገርን በማወቅ በሚሉት ነገሮች ጋር ለመስራት እና በጣም ደስ የሚለኝ የነበረው ደግሞ ወደ እርሻ እንትን እኔ እንጃ ከልጅነት ያመጣጠ በእርሻው ከዚያ አካባቢ ስለሆነ ያም እንትን አለ። እንግዲህ ልጆችም ለመጠየቅ ወደ አውስትራሊያም ለመሄድም እዛም እንትን ለማለት እንፈልጋለን። ግን ኮቪድ ብዙ ነገሮች አተረማምሷል። የእኛም ደግሞ ያለው ጸጥታው ሁኔታ ለመጓጓዝ አስቸጋሪ ነው። እንግዲህ በጸሎትና በእምነት እነዚህን እንትን ነው ሲወራ ሲወጋ እኔ እንደሰማሁ አድጌና ኖሬ በአይኖቼ እንዳየሁት ብዙ እንደዘከርኩት
የልጅሽል እርግዝና ጽንሱ የሚቆየው በማህፀን ህይወት ደም የሚከራየው ደቂቃ ሰዓቱ ቀንና ሳምንቱ ፈጽሞ ባይለይም ግምት ታዛቢው 9 ወር እኮ ነው አሉ ሸክሙ። ከዛ በፊት የነበረው የወር አበባው ቁርጠቱ እፍረቱ ጭንቀቱ ጥበቱ አይቆጠርም ዘመኑ። የወር አበባ ገባ ያሉ አበዛዙ ተጸያፊ መደብ ቀይሪ ሰው ባለፈበት እንዳታልፊ በደረሰበት እንዳትደርሽ ደጅ ሰላም እንዳትደርሽ ስንቱን አየሹ ስንቱን ሰማሹ እማዬ በቅድመ ጽንሱ ቁርጠት ጭንቀቱን የቤተ ዘመዱ ሲሉ ሲዘፍኑ ደራሽ ጠያቂ የበዛብሽ እንዳላጣሽ ዛሬ የዘመድ ባዳ ጭንቀት ፍራችን አጠገብሽ ቋጥረሽ የሉሉየም አበባሽን አይተው ብራምባር እንዳላሉ እንዳልዘፈኑልሽ ለንባሽ መጠንከሪያ መጥረጊያ የጥንካሬን ከል ለመጪው ማዘጋጃ ጉልበት ኃይል እንዲኖርሽ የዳቦስም አውጡልሽ ለመጪው ዘመንሽ አጠመቁሽ ለሚስትነት ለእናትነት አበቁሽ መረቁሽ አጠመቁሽ ቁርስ አካሉ ወደ ሥራ አሰማሩሽ ቤት አጽጂ ጠባቂ ወዳጅ ዘመድ አስተናጋጅ ቡና ጣጪ ቡና ጠጪ የቤት መንፈስ ንብረት ጠባቂ ሥራ ዋሊ ንክም ተረክቦ አገባ ደከምኩ ተራብኩ ብሎ ካንቺ ሌላውን አስቀድመሽ ማይ የቤት ምሰሶ ሆነሽ ካለው ለሌለው አቅምሰሽ ሁሉን አባልተሽ አብልተሽ አጠጥተሽ አጥግበሽ አንቺ በሽታው ለሌላው በሆዱ አብልተሽ ጠግበሽ የወር አመቱን ያውዳ አመቱን ደግሰሽ ለቀረበሽ ቋሚ ሆነሽ አልሞተልሽ አልሸኘሽ ለማህፀን ጊዜ ጉልበት አገኘሽ ማጥወልወሉን ማቅለሽለሹን እንደቻልሽው ተላመድሽው ጭንቀት ድክመቱን ሳያዩ መሳቅ መሳሳቁን ተላመድሽው መጸነሱ አይናገር አይታወጅ ጠንክሮ መዝራቱ ሳይታወቅ ከሰው ደብቀሽ በራስሽ ላንቺ ብቻ ከእግዚአብሔር ጋር ይዘሽ ከጽንስ በላይ ጭንቅ ፍርሃት ይዘሽ 9 ወር ቀን ከሌሊት ጭንቀት ፍራቻ ይዞሽ በተስፋ እምነት ተሰውተሽ እንደቻልሽው ማዬ የምትስቃይ ጭንቀቱን እንኳን ማርያም ማረችሽ ማዬ። Oh, yeah.